ከምን ያህል ተሾመ ጋር ያደረግነውን ቆይታ ተከታተልን ተመልሰን መተናል በመቀጠል አሁን የት ነው ያሉት በሚለው ጥንቅራችን እስጢፋኖስ ገብሬን በጋሽ ወያ ያስቀኛናል እሱን ተካትለን ተመልሰን መቀጠል ያው ነው እንግዲህ አሁንም እንድናቀርብላችሁ የምትፈልጉት የቀድሞ ተጫዋች ካለ መላክ ትችላላችሁ ባለፈው የላካችሁትን ፋሲካ አስፋውን አግኝተናል በሚቀጥለው ደግሞ ፋሲካ አስፋውን እንሰራዋለን መሳይ የዛሬው እንግዲህ ለ17 አመት ለብሔራዊ ቡድናችን ያለተቀናቀኝ የተጫወተ እና በበረኝነት ከጦር ሜዳ ወደ አዲስ አበባ እንዲዛወር የተደረገው ስጢፋኖስ ገብሬ ነው ስጢፋኖስ ገብሬ የበረኛ ስል አንድ ቦል ጎላቸው አጫጨር ነው ግን ጦር ሜዳ ነበረ እዛ ኤርትራ ወደ ውጊያ ላለመሄድ ሲባል ከበረኝነቱ የዋ የእግር ኳሱ በረኝነቱ አሎንል በቃ አይቻልም ምናምን ሲባል በአንድ ቦል በረኝነት ገባ እና አንድ ቦል ፎሬ የተወረወረው እንኳን የትና የተመልካች ድረስ ውሮ ነው የያዘው ከዛ እቺ ልጅ እኮ ካደገች አትቻልም ተብሎ ወደ አዲስ አበባ መጣ እና ይሄ ነው የት አካባቢ ነው የተወለድከው የተወለድኩት እዚሁ አዲስ አበባ ውስጥ ነው ከልጅነት ጀምሮ ነው ወደ እጅ ኳስ ያዘነበልከው የእግር ኳስ ተጫዋች ነበርኩ በወቅቱ በዚህ ቦታ ላይ በብቃትም በስልጣንም የሚበልጡኝ ሰዎች ስለነበሩ ሳልወድ በግዴ መወደውን በመተው ከጦር ሜዳ ለመውጣት ስል ወደ እጅ ኳስ ስፖርት ልቀላቀል ችያለው በልጅነት ሌላ የምታዘወትረው ስፖርት ነበር በእግር ኳስ በረኝነት በክለብ ደረጃ አለው እንዲሁም ቦክስ ቴኒስ ባስኬትቦልን አዘወትር ነበር የክለብ አገባብ ምን ይመስላል የክለብ አገባቢ ወታደር ቤት ከገባው በኋላ በየደረጃው በመጓዝ ከእግር ኳስ በረኝነት ወደ እጅ ኳስ በረኝነት በመግባት ሊሳካልኝ ችሏል ለስንት ክለብ ተጫወትክ ለአምስት ክለቦች አለሁ እነሱም የመጀመሪያ ክለቤ የሆነው የኤርትራው ዋሊያ እና የምድር ጦርና ወይም የመከላከያ ኦሜደላ ፊናንስ ፌዴራል ማረሚያ ቤቶች ተጫዎች አለሁ ወደ እጅ ኳስ እንዴት ልታዘነብል ቻልክ ከበራ ለመውጣት እግር ኳስ እድሉ ጠባብ ስለሆነ እጅ ኳስ ላይ ባዘነብል ይሻላል በማለት ነው ወደ እጅ ኳስ ላዘነብል የቻልኩት በእጅ ኳስ ስፖርት የምታደንቀው ስፖርተኛ ወይም ተጫዋች ማን ነበረ አስፋው ፌንቲ ፍቃዱ ገብሬ እና ነፍሱን ይማረው በረኛ አለማየሁ ኃይሌ በጣም እማደንቃቸው ናቸው ጥሩ የእግር ኳስ ተመልካችም እንደሆን ካውቃለሁ እነማን ሲጫወቱ ቀልብን ይገዙካል ቅዱስ ኮርጌስ ኢትዮጵያ ቡና የቀድሞ የምድር ጦር የአሁኑ የመከላከያ ቡድን በቀድሞ ምድር ጦር በጣም ቀልቤን ከሚገዙ ክለቦችን መካከል ናቸው ለብሔራዊ ቡድን የመመረጥ እድሉ ነበረ ስሜቱ ምን ይመስላል ወታደር ሆነ ለሌላ ግዳጅ አገረን እንድታገለግል ስትጠራ ስሜቱ በጣም ልዩ ነው ለዚህም ነው ለ17 ዓመት ያለ ተቀናቀኝ ለብሔራዊ ቡድን የተጫወት ኮከብ ተጫዋች የመባል ነበረ ወይ በደንብ እንጂ በሀገር ውስጥ በሀገር ውስጥ ከጀግናው አትሌት ደራርቱት ሁሉ ጋር አብሬ ተሸልም ያለው ከተራ ወታደርነት ከዋና ኢንስፔክተርነት በሽልማት ነው የደረስኩት እንዲሁም በብሔራዊ ቡድን በምድር ጦር ክለብም በኢንተርናሽናል ውድድር ላይ ኮከብ በመባል ዋንጫና ገንዘብ ተሸም ያለው ከሀገር ውጭ ያስመዘገባችሁት ውጤት ካለ ከሀገር ውጭ ከምድር ጦር ከጉምሩክ እንዲሁም ከብሔራዊ ቡድን ጋር ሶስት ዋንጫ አግኝተን በግል ደግሞ ኮከብ በመባል ዋንጫና ገንዘብ ተሸንም ያለው ወደ ጦር ሜዳ እንዴት ልታመራ ቻልክ በ1972 ዓም ከትምህርት ቤት ተመልብዬ 19ጠነኛው ተራራ ክፍለ ጦር ልገባችያለው ከቀድሞ የውጭ ጉዳይ ሚኒስተር ጋር አንድ ግብዣ ላይ ተገኝተ ነበር ግብዣው ምን በተመለከተ ነበር ብሔራዊ ቡድናችን ከገር ውጭ ባደረግነው ጨዋታ አሸንፈን በመምጣታችን እንዲሁም እኔ ኮከብ ተጫዋች በመባሌ በተደረገ ዝግጅት ላይ በድጋሚ ሲሸልሙ ነው የተመለከትከው በዚህም ያው በወቅቱ የነበሩት የውጭ ጉዳይ ሚኒስተር በርታ ብለው የሆነ ነገርም ሸልመውኛል አሁን ትገኛለ ልደታ ቤተ ክርስቲያን ጀርባ ተከራይቼ ነው የምኖረው እዚሁ አዲስ አበባ በብዛት የምገኘው ስታዲየም አካባቢ የተወራረዳ አያጣኝም ከታመም ስንት ጊዜ ሆነ አንድ አመት ከስምንት ወር ሆኖኛል የበሽታው አይነት ምን ይባላል የአፍንጫ ካንሰር ነው የሚባለው የአኪሞች ቦርድ የውጭ እንድትታከም ጽፎልካል አኪሞች ሰርተፍኬ ይሰጥተውኛል ለአንተም ልክ ያለው ስድስት ጊዜ ኬሞቴራፒ ወስጄ በሽታው አፍንጫይና አይኔ ስር ተሰብስቦ ጠጥሮ ተቀምጧል አግብተካሉይ ስንት ልጆች አሉ አግብቻ አለው ባለቤቴ ገነት አዱኛ ትባላለች አራት ልጆች አፍርተናል የመጀመሪያው ልጄ ተመስገን ስጢፋኖስ ይባላል ሁለተኛው ልጄ ዳዊት ስጢፋኖስ ይባላል ሶስተኛው ልጄ የአብስራ ስጢፋኖስ ይባላል አራተኛው ል ደግሞ ሴቷ ልጄ በአምላክ ስጢፋኖስ ትባላለች ቀረ የምትለው ነገር ካለ በመጀመሪያ ፈጣሪ ነው በመቀጠል አንተንና ባልደረቦችን በጣም በጣም አመሰግናለሁ ለእግር ኳስ ብቻ ትኩረት የምታደርጉ ነበር የሚመስለኝ ለካ ዞር ዞር እያላችሁ ሌላውንም ስፖርት ስለምትመለከቱ በጣም አመሰግናለሁ በተረፈ በኢንተርናሽናል ውድድር በጅቡቲ አራት ጊዜ በታንዛኒያ አራት ጊዜ በኬንያ አንድ ጊዜ በኡጋንዳ አንድ ጊዜ በግብጽ አራት ጊዜ በራሽያ አንድ ጊዜ በናይጄሪያ አንድ ጊዜ በድምሩ 15 ጊዜ በመብረር ከ75 በላይ ኢንተርናሽናል ውድድር አድርጌ ሶስት ዋንጫ ለሀገሬ አንድ ዋንጫ በግል በመሸለም የሀገሬ ባንድራ ከፍ ብሎ እንዲውለበለብ ያደረግኩ ስፖርተኛ ነኝ ስለዚህ በሀገር ውስጥም በውጭ ያላችሁ ውድ የኢትዮጵያ ልጆች ከኔ ጋር የተጫወታችሁ ሆነ የስፖርት ቤተሰቦች የብዙ ሰው ነፍስ አትርፋችኋልና እኔንም ከእግዚአብሔር በታች ወገን ውንኙና ቢጠፋ ቢጠፋ ኬንያ እንኳን እጅ እንድታከምና ያላደጉ ልጆችን ለማሳደግ ተባበሩኝ ስል እጠይቃለሁ ኢትዮጵያ ለዘላለም ትኖሩ ብሎናል ስጢፎ ነው። ተመልካቾቻችን በፕሮግራማችን ላይ ያላችሁን ጥቆማ እና ስቴት ስም ማስቀደም 61 አንድ ላይ ቴክስት ማድረክ ትችላላችሁ በመጨረሻም ፋሲል ረዲ ያዘጋጀው ዶክመንተሪ ተከታተለን ተመልሰን መጣለን ሁሉ ስፖርት ቤቲንግ እናንተን አንተን ና አምስት የስኬት ዓመታትን አሳልፎ እና ደርሷል ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነ ድርገጻችን ሁሉንም አይነት ስፖርታዊ ጨዋቶችን ማለትም ቅርጫ ኳስ ቤዝቦል ቴኒስ እና እግር ኳስ እንዲሁም አዲስ በጀመር ነው የቨርቹዋል ጨዋታዎችን ጨምሮ ትላልቅ ወዶችን ምርጥ ምርጥ ጉርሾች ና ሰፋ ያለ የማሸነፍ እድልን ይዞ እስከ 300000 ድረስ ንንሸል ይላል ከሁሉ ስፖርት ጋር የደገፉ ይወራረዱ ያሸንፉ